ሰላም ውድ ተመልካቾቼ፣ እንዴት ናችሁ? እኔ ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ቀለል ያለ ቁርስ ነው። እሺ፣ እዚህ ጋር ውሃዬን ጥጃለሁ። እሺ፣ ውሃዬ ከፈላ በኋላ አንድ የሻይ ማንኪያ ጨው ጨምርበታለሁ። ከዛ አጃይን ጨምርበታለሁ። በማስቀጠልም አንድ የሻይ ማንኪያ ቀረፋ ጨምርበታለሁ። እዚህ ጋር አላሳያችሁም፣ ያ ካሜራ ሞቶብኝ ነው በመሀል። አማስለዋለሁ በደንብ። ለአምስት ደቂቃ ያህል አብስዬው እንዲህ ተመልሻለሁ። እዚህ ጋ ስትሮበሪ የከተፍኩት አለ፣ ዮገርት አለኝ። ዮገርቴን ጨምሬበታለሁ። ከዛ አንድ የሻይ ማንኪያ የተፈጨ ተልባ ጨምሬበታለሁ ከላይ። እንደምታዩት ይህንን ይመስላል። ቆንጆ ሆኖ በጣም ጤነኛ የሆነ ቁርስ ነው። ሰርታችሁ ተመገቡ። ከወደዳችሁት ቪዲዮ ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ አድርጉ። በሌላ ቪዲዮ እስከምንገናኝ ቻው።